የታላቁ ህዳሴ ግድብ ገቢ በግማሽ ቀንሷል ተባለ። ለታላቁ ህዳሴ ግድብ በ2014 ዓ.ም በ12 ወራት የሰበሰበው ገቢ ካለፈው ዓመት ተመሳሳይ ጊዜ ገቢ አንጻር በግማሽ መቀነሱን የታላቁ ህዳሴ ግድብ ገቢ ማሰባሰቢያ ፕሮጀክት ጽህፈት ቤት አስታውቋል። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት የህዝብ ግንኙነት ዳይሬክተር አቶ ኃይሉ አብርሃም በተጠናቀቀው የ2014 ዓ.ም 12 ወራት ጽህፈት ቤታቸው ከሀገር ውስጥና ከዲያስፖራ ተሳትፎ 1.1 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። 2014 ከሐምሌ አንድ ጀምሮ 2013 ጀምሮ እስከ ሰኔ 30 2014 ዓ.ም ያለው አጠቃላይ የገቢ መጠን 1,186,297,000 ደርሷል። በሰኔ ወር ከፍተኛ ነው የተሰበሰበው። በሰኔ ወር 201 ሚሊዮን ብር በሰኔ ወር ስለገባ አጠቃላይ ከፍ ሊያደርገው ችሏል። አጠቃላይ እንግዲህ 1,186,000,000 ተሰብስቧል። ከዚህ ውስጥ 174.04 ሚሊዮን የሚሆነው በሀገር ውስጥ ቦንድ ግዢና ስጦታ የተሰበሰበ ነው። የዲያስፖራ ቦንድ ግዢና ስጦታ ደግሞ 13,854,000 ነው። በ8000 በሰኔ ውስጥ ማለት ነው 12.6 ሚሊዮን ተሰብስበዋል። የደረስፒን የምንላት የምንሸጣቻለ የምትሸጣለች ከሷ 969,000 አካባቢ ተሰብስበዋል። አጠቃላይ 201,595,000 ብር ዘንድሮ በኦሮሚያ ክልል ለሁለተኛ ጊዜ የህዳሴ ዋንጫ መውሰዱን የገለጹት ዳይሬክተሩ ከክልሉ ከ600 ሚሊዮን ብር በላይ ገቢ መሰብሰብ መቻሉንም አብራርተዋል። በኦሮሚያ ዋንጫ ብቻ በዘንድሮ ዓመት ከ600 ሚሊዮን ብር በላይ ተሰብስቧል። የኦሮሚያ ክልል ዋንጫ ለህዳሴ ግድብ ዋንጫ ሲነቃለቅ ሲዞር ትልቅ እንቅስቃሴ ነው የሚፈጥረው። አዲስ አበባ አምና ወደ 2 ቢሊዮን ብር ያለፍ ነው። አዲስ አበባ ላይ ትልቅ እንቅስቃሴ በዋንጫው ስለነበረ ኦሮሚያ ለሁለተኛ ጊዜ ነው የወሰደው። ከዚህ በፊት በ2009-10 ወስዶ 607 ሚሊዮን ብር ነው የተሰበሰበ። አሁን ለሁለተኛ ጊዜ ወስዶ በአጭር ጊዜ በኦሮሚያ አሰባስቧል። አሁንም ዋንጫው እየዞረ ይገኛል። በ2013 በጀት ዓመት ጽህፈት ቤቱ 2.1 ቢሊዮን ብር መሰብሰብ የቻለ ሲሆን በዘንድሮ የ2014 ዓ.ም የሰበሰበው የ1.1 ቢሊዮን ብር ገቢ ካለፈው ዓመት ተመሳሳይ ወቅት አንጻር በግማሽ ማሽቆልቆሉን ዳይሬክተሩ አንስተዋል። ካለፈው ዓመት አንጻር ገቢው የቀነሰ ቢመስልም ከ2011-12 ዓ.ም ከተሰበሰበው ገቢ አንጻር ግን በዘንድሮ የተገኘው ገቢ የተሻለ መሆኑንም አብራርተዋል። ያምናው 2 ቢሊዮን በላይ ነው። ያምናው የተለየ ነው። እስከዛሬ እንዳምነው አልተሰበሰበም። በአመት የሆነበት ምክንያት የውሃ ሙሌት የፈጠረው እንቅስቃሴ በዲያስፖራው ዘንድ ከፍተኛ ድጋፍ አስገኝቷል። እንደገና ደግሞ የህዳሴ ግድብ ዋንጫ አዲስ አበባ ውስጥ የአዲስ አበባ ከተማ አስተዳደር ከላይ ጀምሮ አመራሩ የህዳሴ ግድብ ምክር ቤት ከከንቲባዋ ጀምሮ ማለት ነው ልዩ ትኩረት በመስጠት የአዲስ አበባ ህዳሴ ግድብ ማስተባበሪያ ጽህፈት ቤቱም የአዲስ አበባ ህዳሴ ግድብ ምክር ቤቱም ሁሉ ከክፍለ ከተሞችና ከወረዳዎች ጋር ተናበው ከፍተኛ ስራ ነው የሰሩት። ያ በመሆኑ አምና ወደ 2 ቢሊዮን ብር 2.1 በላይ ነው ሊሰበሰብ ችሏል። ያምናው የተለየ ነው። ከዛ በፊት ግን ባለፉት 10 ዓመታት ከአምና ውጭ ካሉት ጋር ሲታይ 1,186,000,000 ትልቅ ነው፣ የሚተናነስ አይደለም። በአገሪቱ የተለያዩ ክልሎች ላይ የሚታየው ግጭትና መፈናቀል በጽህፈት ቤቱ ገንዘብ አሰባሰብ ላይ ጫና ማሳደሩን የጠቆሙት አቶ ኃይሉ በአማራ ክልል፣ በቤንሻንጉል ጉሙዝ ክልል፣ በትግራይና በኦሮሚያ ክልሎች በተደጋጋሚ የሚያገረሸው ግጭት ለጽህፈት ቤቱ እንቅስቃሴ ተግዳሮት መፍጠሩንም አንስተዋል። ህዳሴ ግድብ አሁን 11ኛ ዓመቱ 12ኛው የመጣ ነው የሚቀጥለው። ይህን ያህል አመት ህዝብ ተሳትፎ ላፍታም አይቋረጥ በዚህ ሁኔታ እየተሰበሰበ ነው ያለው እና አሁን በተለይ ሀገሪቱ ያለችበት ሁኔታ ትግራይ፣ አፋር፣ አማራ ክልል፣ በኦሮሚያ እንዳካፍሎች፣ ቤንሻንጉል አሁን ለህዳሴ ግድብ እዛ አካባቢ ሰው ይደግፋል ተብሎ አይታሰብም። የሰርቫይቫል የህልውና ጉዳይ ነው ያለበት ሀገሪቷ በዚህ በህልውና ማስከበር ጉዳይ ላይ ሆነ በእንደዚህ ሁኔታ ውስጥ ሆና የተሰበሰበው ገንዘብ ግን ዘንድሮ ከዚህ በፊት በደህናው ጊዜ ከተሰበሰቡትም በላይ። የህዳሴው ግድብ ጽህፈት ቤት ተቋቁሞ ወደ ስራ ከገባ ጊዜ ጀምሮ ለታላቁ ህዳሴ ግድብ ግንባታ 16.9 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ከጽህፈት ቤቱ ያገኘነው መረጃ ያመለክታል።